لك والملك لا شريك لك. السلام عليكم ورحمة الله وبركاته. يه سامونا حجنا سامونا حج حجنا كحج غاريت يازوي تلي أيو قديوتشن حسابوتشن مرجوتشن ودين نانته ياد الرسا أبرا تومي كرم إلى تاي برنامجنا عندمن سنبتاجوال تملك أشوتشاتشن يا وبيه كانونو كتملك أشوتشاتشن قام من الجناني عندمن سنبتاجوال مالت كبد دبيلم يا ولو أبو عندمن ولا تشليت ناتشو تملك سنبتاجوال مالت شاء عندمن كوياتشون دي تاي نتاندك أنا سالفة تشون لا قدي كحج غاريت يازوي تلي أيو مرجوتشن حسابوچن በየለቱ ለተመልካቾች ያደረሰን ነው በቻልነው አቅም እንግዲህ በሐጅ ስርዓት ላይ የተከናወኑ ያሉ የተለያዩ አገልግሎቶችን ከዛም ውጪ ደግሞ ሁጃጆች የደረሱባቸውን የተለያዩ ጉዳዮች ያደረሰን ነው ለተመልካቾች ከዛም ውጪ እንግዲህ በመካ በመዲናና በሐጅ በሚደረግባቸው አካባቢዎች ዙሪያ በሙሉ የሁጃጆች ጉዞ በሚያካልለውና ከዛ ውጪ ደግሞ ታሪካዊና መንፈሳዊ ቦታቸው ታሪካዊና መንፈሳዊ ክብራቸው ከፍ ያለ የተለያዩ አካባቢዎችን ለተመልካቾች ያስቃኘን እዚ ከርመናል እንዴት አይነት አንድ ቀን አሳለፍክ አዎ 24 ሰዓት ቆይተመጣ በጣም የሚያጅቦ ያ ሐጁን ስሜት ሁሌ ያልነው ያለው እኛ ራሱ ተነሰን እንያልከው ነው ለሚሰማው ብቻ አይደለም ለሚናገረውም ጥልቅ ስሜት ያለው ነገር ስለሆነ እንግዲህ ሁላችንም አላህ ይወፍቀን ነው ምንለው መቼም እንግዲህ ከሐጁም ውጪ ከተማውን መካን በብዙ ጎብኝተናል በተለይ ከተማው ስንል እንግዲህ አሁን ያለው ዝም ብሎ አሁን እንደምናቀው አማራጭ መስሎ ከተማ ሳይሆን ታሪክ ውስጥ ያለፉ ትላልቅ በዛው ከተማው ሲተከናወኑ ብዙ ክስተቶችን ያነሳል ቦታዎቹንም በደንብ እየቃኘን በተለይ ከሐጅ ጋር ባያያዙም እንኳን ቦታዎቹ ስለሆኑ አንዳንድ ቦታዎች ምን አይነት ማዕና እንዳላቸው ምን አይነት ታሪክ እንዳላቸው ከየት ተነሱ አሁን ድረስ የሚሉም ብዙ እየቃኘን አሁን ተረሰናል እንግዲህ ባለፈው ፕሮግራማችን ማቃም ኢብራሂም እናነሳንና እዛው ከካዕባ ሳንርቅ በዙሪያው ስንዞር ነበር የነበረው በተለይ ጧፍ ካደረጉ ሰዎች በኋላ ሁለት ረካዓ የሚሰግዱ ሰዎችና መቃም ኢብራሂም ሊጎበኙ በጣም ጉጉት የነበራቸው ሰዎች ሲያገኙት የነበረው ስሜት በደም ያነሳን ይመስለኛል አዎ እንግዲህ ዛሬም እንቀጥላለን ከካዕባ ክፍሎች መሃል አንዱ የሆነውን ሚዛብን ሚዛቡር ረህማን ዛሬም እናነሳ ይሆናል ከዛ በፊት ግን የታሪያዩ ጉዳዮችን ስለ ሐጅ ከተነሳ በጣም ብዙ ጉዳዮችን ማንሳት ይቻላልና እንዲ የመዘዝን ነው ለነገምን ብዙ ስለሆነ ያጋግኝነውን እየመረጠ አዎ እንግዲህ ሐጅ ሁሉ ከሁሉም የዓለማችን ክፍል ሙእሚኖች የሚሰባሰቡበትና የሰው ልጅ ደግሞ ሰባዊ ዋጋው የሚታይበት ነው ማለት እንችላለን ማን በምንም ደረጃ መበላለጥና ከፍ ዝቅ ሳይኖር ሁሉም በአንድነትና በተመሳሳይ ዩኒፎርም በሆነ መንገድ የሚሰባሰቡበት ከዛም ውጪ ወደ ጌታቸው አቤት የሚሉበት የሚገርምና በጣም ታላቅ የሆነ ድባብ ነው እዚ ድባብ ላይ ነው የምንገኘው ከዛም በተጨማሪ ደግሞ ዙልሂጃ የተከበረው የዙልሂጃ ወር ላይ ገብተናል እንግዲህ እነዚህ 10 የዙልሂጃ ቀናት እጅግ የተከበሩና ሐጅም ላይ ላሉ ከሐጁ ጭም ላሉ ደግሞ ሙስሊሞች የተከበረ ቦታ ያላቸው ትልቅም እንደሚያስገኙ ናቸው የተለያየ የኢባዳ ተግባራትን በመፈጸም እናሳልፋቸው ዘንድ ደግሞ መተዋወስ ይኖርብናል በየአስባሉ አሁን እንግዲህ በተለይ ሐጅ መሄድ አላህ ዘንድሮ ላልወፍቀን ቀጣይ አመት ተስፋ ለምናርክ ሰዎች ዘንድሮ ቤታችን ተቀምጠን የምንሰራው ትልቁ ምንዳ ያለው ስራ ነው በተለይ 10ቱ ቀናቶች አላህ Subhanahu Wa Ta'ala የማለባቸው ቀናቶች ናቸው ወለያልን 10 ብለው 10ቱ ቀናቶች እንግዲህ አላህ Subhanahu Wa Ta'ala በአንድ ነገር አይመለም ያ ነገር በጣም ቫልዩ ያለው ነገር ቢሆን እንጂ ስለዚህ እንግዲህ እነዚህ ቀናቶች በጣም ከፍ ያሉ በጣም ከየትኛውም ቀናቶች የሚበልጡ ናቸው ከ10ቱ የረመዳን ለሊቶች ብቻ ሲቀር ማለት ነው እነዛ ውስጥ ሌሊተል ቀድር ስላለ እዛ ውስጥ እንግዲህ ሌሊተል ቀድር ስላለ ከነዛ አይበልጥም ነገር ግን ከዛው ውጪ ካሉ ከየትኛውም ቀን እነዚህ 10ቱ ቀናቶች በላጮች ናቸው በእነዚህ 10ቱ ቀናቶች ውስጥ እንግዲህ ቤት ተቀምጠን ያለን ሰዎች ወይም በስራ ያለን ሰዎች ጾማችንን እየጾመን ሱናውን እየጾመን ሰራሃችን ላይ እየበረታን በዚክሩ በዒባዳው በዱዓው እየበረታን ራሃችንን ሩሃችንን በመገብ ብለን እንግዲህ በዚህ አጋጣሚ መልእክት እናስተላልፋለን ሩሃችን መታደስ ትፈልጋለች በየጊዜው አፕዴት የምትደረገው ደግሞ በዚክር በዒባዳ ነውና ይህ ጊዜ አላህም Subhanahu Wa Ta'ala በየአመቱ የሚመላለስበት ምክንያት ሩሃችንን በደንብ እንድናድሳት ቀልባችንን እንድናድሳት ነውና እነዚህን ጊዜያቶች በደንብ በአግባቡ እንድንጠቀም
የቤታችን ያለንበትን ሐል ራሱ ሐጅ እናደርገው ወይም ያለንበትን ውሎ የዒባዳና ከአላህ ጋር ሱብሃነሁ ወተዓላ የምንገናኝበት ልዩ ቀናቶች እናደርጋቸው ብለን መልእክት ማስተላለፍ እንፈልጋለን። በዚህ ወቅት እንግዲህ ሐጅ ቤት ላሉ ሰዎች አዎ ሐጅ እንግዲህ አላህን ሱብሃነሁ ወተዓላ መለኮታዊ ጥሪ የመቀበልና ለሱም ታዛዥነትን የማሳየት ተምሳሌት ያለው ታላቅ የዒባዳ ተግባር ነው። ይህንን እንግዲህ የታዛዥነትና ለአላህ ሱብሃነሁ ወተዓላ ያለንን የባርነት ባህሪ የምናሳይባቸው ደግሞ የተለያዩ ተግባራት ይኖራሉ። ራሳችን ባለንበት ሁኔታ ውስጥ ልንከውናቸው የምንችላቸውና እነዚህ የተከበሩት አስርቱ ቀናት ይህንን ለመከወን ጥሩ አማራጮች ናቸው። እንግዲህ ኢስላም ደግሞ ሁለንተናዊ በሆነ መንገድ የሰው ልጅን ለመግራት መንፈሳዊ የሆነውም ከዛም ውጭ ደግሞ በኑሮ በህይወት እንቅስቃሴ ውስጥ ያለውንም ጉዳይ ባላንስ የመስራትና ሚዛን የማስጠበቅ ታላቅ እሴት ያለው ሃይማኖት ነው። ይህንን ተግባር ጋርም ለመፈጸም እንግዲህ እነዚህን ቀናት ብንጠቀምና መንፈሳዊና የደሞ በኑሮ በየለት ኑሯችን ውስጥ ያለውን ሚዛን የማስጠበቅና መንፈሳዊነታችንን የምናሳድግበት ጊዜ ቢሆን ያ መንፈሳዊነታችን ባደገና ሩሃችን ደግሞ በዚህ መንፈሳዊ ስልጣና በዚህ መንፈሳዊ መገራት ውስጥ ስታልፍ ደግሞ ህይወት እንደ አዲስ ሐጅ ደርሶ የተመለሱ ሰዎች እንደ አዲስ ይወለዳሉ የሚባልበት ተምሳሌት እኮ ሐጅ ላይ ያለው የዒባዳ ተግባርና ከአላህ ሱብሃነሁ ወተዓላ ጋር ያላቸው የሚያሳልፉት ጊዜ የሚሰጣቸው አዲስ የመታደስ ኃይል ስላለ ነው። ይህም ምንዳ ስላለ ነው እንደ አዲስ የሚወለዱትና ሁላችንም ነፍሳችንን ሩሃችንን እየገራን ህይወታችንንም ደግሞ ባላንስ እያደረግን ምንቀጥልባቸው ቀናት እንዲሆኑ እንግዲህ ለራሳችንም ጭምር ምክር እንሰጣለን። ኢንሻአላህ እንግዲህ መረጃዎቻችን አልቀሩም። አሁንም መልእክቶችን ሪሳላውን ወስያውን ስናበዛ ዛሬ ምንም መረጃ የለም እንዳይሉን ነው። እንግዲህ ብዙ መረጃዎች አሉን። ዛሬም መዘዝ አድርገን ቅድም እንዳነሳ ነው የምናነሳቸው አንዳንድ መረጃዎች አሉ። ከዛ ውጭ እንግዲህ ጊዜው ወሳኝ ከመሆኑም ጋር ነው ይህን ሁሉ ያነሳ ነው። እንሻላ ዛሬ ሚዛብ እናያለን መሰለኝ። አዎ ስለ ሚዛብ እናነሳለን። ሚዛብንም ያነሳ ነው በሀጅ ምክንያት ነው። ያው ለሀጅ የተጓዙ ሰዎች ሚዛብን መመልከታቸው አይቀርም። ይህም እንግዲህ ትልቅ ታሪካዊ ዳራ ያለው ስፍራና የካዕባ ክፍል ስለሆነ ነው ይህን ልናነሳ የምንችለው። እንግዲህ ስለ ሀጅ ስናነሳ የሁሉም የሰው ልጆች በአንድ ላይ የሚሰበሰቡበትና ይሄ የቀለም የዘር የሀብትና ሌሎች የስልጣን ጭምር ደረጃዎች ዋጋ የማይኖርባቸው ጊዜያት ናቸው። የሀጅ ጊዜያት ሰዎች የሚለብሱትን መምረጥ እንኳን የማይችሉበት ጊዜ ነው። ለጌታቸው ያላቸውን ታዛዥነት ለማሳየት ተመሳሳይ የሆነ አለባበስ ለብሰው ምንም አይነት የተለየ ደግሞ ዋጋ የሌለው ነው ማለት የሚለብሱት ኢህራም የተለየ ዋጋ ያለው አይደለም። እኩል አይነት ዋጋ ነው ያለው። የሚከውኗቸው ተግባራትም እኩል አይነት ዋጋ ነው ያላቸው። የሚመላለሱባቸው ለጠዋፍ የሚመላለሱበት ቦታ በካዕባ ውስጥ የሚያደርጉ በካዕባ በሐረም ግቢ ውስጥ የሚያደርጓቸው የተለያዩ የዒባዳ ተግባራት ሁሉም ተመሳሳይና ማንም ከማንም የማይለይበት ነው። ይህንን ደግሞ የሰው ልጆችን እኩልነት ለማየት ትልቅ ተምሳሌት ይሆናል። በዚህም ምክንያት ነው ማልኮም ኤክስ የአሜሪካ የጥቁሮች የነጻነት ትግል ተምሳሌት ሆኖ የሚጠራው ማልኮም ኤክስ እንግዲህ በ1960ዎቹ አካባቢ ለሐጅ ከተጓዘ በኋላ ይህንን ጉዳይ እንደተመለከተና በትግል እንቅስቃሴው ላይ አዲስ አይነት እይታ እንዳገኘ ይናገራል። ይሄም እንግዲህ በሐጅ ላይ የሚታየውን ሰብአዊነት፣ ጥቁር ነጭ፣ ሀብታም ደሀ፣ ባለስልጣንና ምንዝር ወይ ደግሞ ዜጋና ባለስልጣን እንደማለት ነው። ይሄ ሌሎች ሚዛኖች ዋጋ የሚያጡበት እንደሆነ የተመለከተበትና ከዛ በኋላ እንግዲህ ለጥቁሮች ነጻነት ያደርግ የነበረውን ትግል ከኃይልና ሌሎች ጉዳዮች አውጥቶ በአዲስ መንገድ እንዲገራ ያደረገበት አጋጣሚ እንደሆነ ይናገራል። ለተመልካቾች የተወሰኑ መረጃ ከዚህ ጋር የሚያያዙን እናደርሳቸዋለን። እንግዲህ ማልኮም ኤክስ ከዛ በኋላ የጻፈው አንድ ደብዳቤ ነገር ነበረ። በሀጅ ጉዞ ላይ የተመለከተው ማስታወሻ ነገር ጽፎ ነበር እና እዛ ላይ የተመለከተው ጉዳይ ከመንፈሳዊ ዋጋውም በላይ ዩኒቨርሳሊቲ በጣም የሚታይበት የሚገርም ድባብ እንደሆነ የሚያሳይ ነው ማለት ነው። እንግዲህ ብዙ ማለት እንችላለን።
በቀጥታ ወደ ፕሮግራማችን ከገባን እንግዲህ ቦታዎቹ ሁሌም እንደምናነሳው የምናነሳቸው ቦታዎች መረጃዎቹ አስፈላጊነታቸው የምንሄደው የምንጎበኘው ቦታ መሽም ቀልባችን ውስጥ ያለ ቦታ ከመሆኑም ጋር ሂደን ለመጎብኘት ያለን ፍላጎት ይጨምራል አንደኛ ሁለተኛ የቦታውን ታሪክ ስናቅ ለዛ ቦታ ያለን ክብር ይጨምራል ለምሳሌ አሁን አንድ ሀገር ስትሄድ ስለዛ ሀገር ምንም ሳትሰማ ከሆነ ይሄድከው ያየው ነገር ማዕናው ሳይገባ ከተመለስክ እንደይሁን አንድ ሁለቱን ይያልን ያለን ኢንሻአላሁ ተዓላ ነገ እንግዲህ አላህ Subhanahu Wa Ta'ala ወፍቁን ወደዛ ቦታ መናመራ ሰዎች እነዚህ ትላልቅ ልቅና ያላቸው ትላልቅ የታሪክ ያለፈ ታሪክ ያላቸው ትላልቅ ቦታዎች መሆናቸው አላህ Subhanahu Wa Ta'ala ከየትኛውም ቦታ ያላቃቸው መሆናቸው ነው እንድናቀነው ኢንሻአላሁ ተዓላ እንግዲህ ስለሚዛብ አንድ ሁለት ማለታችን ነው አው ከዛ በፊት ግን ያፍታረፍት ወስደን ለተመልካቾችም ደግሞ አንዳንድ መረጃዎችንና ሐሳቦችን አጋርተን መለሳለን አብራችሁን ቆዩ ተመልካቾች ወደ ተከበሩት ቀናት ዘልቀናል ኻሊቀል ከውን በመሐላው ለቅናቸውን ወዳረጋገጠላቸው ያአላህ Subhanahu Wa Ta'ala አንግዶች ጥሪውን ሰምተው በአንድ ህብር አቤት በሚሉበት መለኮታዊ የምንዳጉ ተራ በሚታፈስበት ሰናይ ተግባራት በጥፍ በሚሰሉበት በጾምና ሌሎች የኢባዳ ተግባራት የምንሞሸርበት የመንፈስ ድሳት የልብ ንጽህና መንገድን የምንጀምርበት ወብሰሙን ይሁን ከጌታችን ጋር ያለንን ወዳጅነት ያጎደልነውን የባርነት ገብር የምንተሳሰብበት ወብሰሙን እናደርገው ላዘኑ መጽናናትን ለተገፉ መወገንን ለተቸገሩ መድረስን ስንቅና አድርግ ምክንያቱ ይህ የፈጣሪያችን ለከለስ ጸጋ የሚጎርፍበት ወብሰሙን ነውና ራኢስ ሸምሱ ከኢትዮጵያ ሁጃጆች በእድሜው ትንሽ ሆኖ ጉዞ አደረገ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፌስቡክ ገጹ ባሰፈረው መጠነኛ መጣጥፍ የራኢስ ሸምሱን ጉዞ ያስቃኘ ሲሆን እናቱ ለታዳጊው በስጦታ መልክ የሐጅ ጉዞ እንዲያደርግ እንዳስቻለችው ተገልጿል። እድሜው 16 እንደሆነ የተነገረው ራኢስ ሸምሱን ከ40 እና 50 ዓመት በላይ በሚሆኑ ሁጃጆች መሃል አገኘ ነው ይላል ገጹ። ራኢስ ሸምሱ ከእናቱ የተበረከተለት ሽልማት ባለፈው ዓመት በትምህርቱ ከፍተኛ ውጤት ስላስመዘገበ ነው ተብሏል። የ8ኛ ክፍል ማጠቃለያ ፈተናውን 98 በመቶ ያመጣው ታዳጊው ራኢስ በያዝነው ዓመት የቁርአን ሂፍዙን እንደሚያጠናቅቅም ተነግሯል። ታዳጊው ከአእምሮ ብሩህነት ጋር እጅግ የተገራ ምግባርና ስብዕናም የተላበሰ እንደሆነ ተነግሮለታል። እናቴ ባለፈው ዓመት ለወንድም ያዘጋጀችው ሽልማት ነበር ቢሆንም እኔ በቂራአትና ትምህርት ላይ ያሳየሁት ውጤት የህንን እድል እንድወፈቅ አስችሎኛል ብሏል። ከናቱ ጋር በመሆን ወደ ሐጅ የተጓዘው ራኢስ መዲናና መካ ላይ ውብ ጊዜ ያሳለፈ እንዳለ ገልጿል። ራኢስ ሸምሱ በዘንድሮ ሐጅ ከሚጓዙ ከ10000 የሚልቁ ኢትዮጵያዊ ሁጃጆች መሃል በእድሜ ትንሹ ሆኖ የሐጅ ስርዓቱን ይፈጽማል። ለሁጃጆች ምቾትና ደህንነት ሲባል መስጂደል ሐረም በቀን 10 ጊዜ ጸዳል ተባለ። የጽዳት ዘመቻው በወል እንዲሳለጥ ከ400 የሚበልጡ ታዛቢዎች የተሰማሩ ሲሆን ከ4000 የሚልቁ ሴትና ወንድ ሰራተኞች የጽዳት ስራውን ያከናውናሉ። የዘምዘም ውሃ በተለያዩ የመስጂዱ ክፍሎች እንዲገኝ እንደሚደረግም ተነግሯል። በርካታ ሮቦቶችም ተሰማርተው በሁሉም ማዕዘናት አካባቢውን ከተለያዩ ተዋህሲያን የማጽዳት ስራ ይሰራሉ። 6000 ሳኒታይዝ ማድረጊያ ቦታዎችም ተዘጋጅተዋል። የተለያዩ የኤሌክትሪክና መደበኛ ተሽከርካሪዎችም ስራውን ያግዛሉ ተብሏል። ሁጃጆች ምቹ በሆነ ሁኔታ ኢባዳቸውን ፈጽመው እስኪጨርሱ ድረስ በቀን ለ10 ያህል ጊዜ የጽዳት ስራ ይከናወናል።
ተመልሰናል ተመልካቾች እየተከታተላችሁ ያላችሁት ሰሞነ ሀጅ ነው። ሰሞነ ሀጅ ከሀጅ ጋር የተያዙ የተለያዩ መረጃዎችን ሐሳቦችን ወደ እናንተ ያደርሳል። ደጋግመን እንደገለጽንላችሁ ማለት ነው ዛሬም ወደ ካዕባ ዘልቀን ካዕባ ላይ ካሉ ቦታዎች አንዳንዶቹን ለማስቃኘት እንሞክራለን። አብራችሁን ቆዩ። እንግዲህ ካዕባ ጋር ተያይዘ ከሚነሱ ትላልቅ ቦታዎች መካከል አንዱ ሚዛብ ነው። ከዚህ በፊትም እንግዲህ ብዙ ቦታዎችን እያነሳን ነበር። ሐጀር ለሶድ እናስተናል፣ መቃማ ኢብራሂም እናስተናል፣ እንዲሁም የካዕባ ልብስ የሚለብሰው ልብስ ታሪክ ኪስዋን በደንብ አስተናል። ብዙ ብዙ ብለናል እንግዲህ ስለ ካዕባ። አሁን ደግሞ እንግዲህ በቀጥታ ቀጣዩን ሚዛብ ደግሞ ምን አይነት ታሪካዊ ዳራ ነበረው፣ ምን አይነት አሰራሩ ከምን ጋር የተያያዘ ነው፣ መች ነው፣ እንዴት ነው አንድ ወለን ጀመረልን ኢንሻአላህ። ሚዛቡር ረህማ ተብሎ ይጠራል። ሚዛቡር ረህማ በካዕባ ጣራ በሰሜን ምዕራብ ማዕዘን ላይ የሚገኝ ነው። እንግዲህ በተለያዩ የካዕባ ላይ የተደረጉ ቀረጻዎች ፉቴጆች ላይ ተመልካቾች የሚያስተውሉት በካዕባ ከካዕባ ጫፍ አካባቢ ጣራው አካባቢ የሚገኝ ነው። ሚዛብ ملك فحج ب 1997 እንደ አውሮፓውያን አቆጣጠር የከረመውን ሚዛብ ተከተው እስኪያስገነቡ ድረስ ከመልእክተኛው አለይሂ ሰላቱ ወሰለም የነብይነት መልአክ ቀደም ብሎ የተገነባ ነው። ከንቡዋ በፊት የተገነባ እንደሆነ ይነገራል። በርካታ ጊዜያትም የተለያዩ ደሰዎች ተደርገውለታል። በ684 እንደ አውሮፓውያን አቆጣጠር በአብደላህ ኢብኑ ዙበይር ረዲየላሁ አንሁ ከተገነባ ጀምሮ በተለያዩ ጊዜያት የተከወኑትን ነጻዎችና ዳግም ግንባታዎች ማንሳት እንችላለን። አሁን እንግዲህ አስፈላጊነቱና የተሰራበት ምክንያት ደግሞ ሚዛቡር ረህማ በዝናብ ወቅት በወርቅ የተገነባ ሲሆን በዝናብ ወቅት ከጣራ ተቀብሎ የሚያፈስ የዝናብ ውሃን የህንፃውን መሰረት እንዳይጎዳ የሚያደርገውም የግንባታ አካል አንዱ ነው። ይኸውም በ1627 እንደ አውሮፓውያን አቆጣጠር ነው የተገነባ እንደሆነ ይነገራል። እንግዲህ አልሙል ተዘም፣ ሩክኑል የመኒ፣ በተለይ በባለፈው ያነሳናቸው ሩክኖች ማለት ነው፣ ሩክኑል ኢራቅ እና ሌሎችም ስለ ካዕባ ስናወጋ የምናነሳቸው ናቸው። እነዚህ በሌሎችም ፕሮግራሞች መቃኘታችን አይቀርም። እንግዲህ አልሙል ተዘም በተለይ ከካዕባ ጋር ነው እያነሳን ያለ ነው። እንግዲህ ሙልተዘም ያልናቸው ባለፈው ከዚህ በፊት ያነሳናቸው ቦታዎች ናቸው። ሙልተዘም በተለይ ሩክኑል የመኒ፣ ሩክኑ ሻም እና ሩክኑል ኢራቅ ብለን ያነሳናቸው የባለፈው ፕሮግራሞች ያነሳናቸው ናቸው። እንግዲህ ስለ ካዕባ ስናወጋ የምናነሳቸው ናቸው። እነዚህን እንግዲህ ባለፉት ፕሮግራሞቻችን ላይ ያነሳናቸው ነበር። አዎ፣ ካዕባ የሙስሊሞች ቅዱሱ ስፍራ መሆኑ በተደጋጋሚ የተወራ ነው፣ የሚታወቅም ጉዳይ ነው። በዚህ የሀጅ ወቅትም ከካዕባ ጋር የተያዙ በርካታ የአምልኮ ተግባራት ይፈጸማሉ። ከዚህ መሀል ደግሞ ጠዋፍ አንዱ ነው። አሁ እንግዲህ ጠዋፍ ስንል በተለይ ዑምራም ከሆነ ሐጅም ከሆነ እንዲሁም ጠዋፍ ብቻ ለሚያደርጉ ሰዎችም በጣም እንግዲህ ቦታው በጣም ታላቅ ቦታ ከመሆኑም በተጨማሪ ከካዕባ ጋር የሚያገናኙት ነገሮች ስላሉ ነው። በተለይ ከካዕባ ውጭ ጠዋፍ የለም፣ ሌላ ቦታ ሄዶ ጠዋፍ ማድረግ ስለማይቻል እንግዲህ ካዕባ ጋር ስትደርስ አንዱ ትልቁ የምትሰራው የዒባዳ አይነት ነው፣ ጠዋፍ ታደርጋለህ። እዛ ቦታ ላይ ጠዋፍ በምታደርግበት ሰዓት ዚክር እያደረግ የፈለግከውን ዚክር እያደረግ ዱዓ እያደረግ ነው ጠዋፉን የምታደርገው። እንግዲህ በጣም ትልቅ ቦታ ነው፣ ትልቅ የአጅር ስንቅ የምንሰንቅበትም ቦታ ነው። ኢንሻአላሁ ተዓላ እንግዲህ ለዛም ነው ያንን ደጋግመን የምናነሳው። ጠዋፍ በሐጅና በዑምራ የሚደረግ የአምልኮ ስራ ሲሆን የተለያዩ አይነት የጠዋፍ ስርዓት አይነቶች አሉ። ጠዋፍ በካዕባ ዙሪያ ይደረጋል። መነሻው ከዚህ ቀደም እንዳነሳ ነው በሐጀሩል አስወድ በኩል ኢሕራም እንደዚህ እጅን ከፍ አድርገ ቢስሚላህ አላሁ አክበር የምትጀምርበት ቦታ ማለት ነው። ወይም ደግሞ ከምስራቃዊ የካዕባ ክፍል ተነስቶ ይከወናል። ከዛ በኋላ እንግዲህ እየቆጠር ከዛ በኋላ ስትደርስ አንድ እያልክ ዙረ እየመጣ አንድ ሁለት እያልክ በዚህ አይነት ሰባት ጊዜ ጠዋፍ ይደረጋል ማለት ነው። እንግዲህ እያለ ይቀጥላል። እንግዲህ ያው ለሐጅም ለኡምራም የተጓዙ ሙስሊሞች በተለየ መልኩ ከሚከወኗቸው ኢባዳዎች መሀል ጠዋፍ አንዱ ነው። ቀድመንም እንዳነሳ ነው ከሀጀሩል አስወድ ከሚገኝበት ማዕዘን በኩል ነው
ركن الأسود كتبالو مأزن مالتنو كذا وكل تنستونو يا طواف سرعات مفصمو انقدي ሁላችንም ለሐጅም ይሁን ለዑምራ ሄደን ይሄንን ስርዓት የመፈጸም ጉጉት ናፍቆታለና አላህ ሱብሃነሁ ወተዓላ ደግሞ ይሄንን ተውፊቅ እንዲያገራልን እንለምናለን። ከአባ በየአመቱ የሻዕባን መጀመሪያ ቀን እንደሚጸዳይ ነገራል። ይሄም ጸዳት የሚከወነው በዘምዘም ውሃ እና በሌሎች የተከበሩ የሽቶ ዘርያዎች እንደሆነ ይነገራል። የካዕባ ቁልፍም የሚወራረሰው በአንድ ጎሳ በአንድ ቤተሰብ እንደሆነም ይነገራል። አንግሪ ካዕባ ጸዳት የሚከናወንበት ጊዜ የካዕባን ቁልፍ የተረከቡት ወራሽ ነገሩን ለመመልከት ይገኛሉ። ቦታውን ምን ላይ እንደደረሰ ምን አይነት አህዋል እንደሆነ ለመቃኘት ማለት ነው። ለምሳሌ በ2010 ለአውሮፓ ቋጥር ማለት ነው በልብ ህመም ህይወታቸው ያለፈው ሼክ አብዱል አዚዝ እንግዲህ ማንሳት ይቻላል። በዛን ጊዜ እንግዲህ እሳቸው በተደጋጋሚ ይህንኑ ነበር ይህንኑ አሁን ያላቸው ነገሮች እየተካተሉ ይመለከቱ ነበር። ለ18 አመታት የካዕባን ቁልፍ በአደራ ይዘው ቆይተዋል። ህይወታቸው ካለፈ በኋላ ወንድማቸው አብዱል ቃድር ተረክበው ነበር። እሳቸውም በ2014 እንደ አውሮፓ ቋጥር ህይወታቸው አልፏል። እንግዲህ በሪዮት ፕሮግራሞቻችን እንግዲህ የካዕባን ቁልፍ ስለሚወራረሱ ቤተሰቦች በቀጣይ ፕሮግራማችን ኢንሻአላህ እንመለስበታል። አሁን እንግዲህ ለተመልካቾቻችን ያው ካዕባ የተከበረ ቦታ ነው። ይሄንን ደግሞ እንትን ቅድስናውን ጠብቆ ለማቆየት በተለያዩ ዘመናት አላህ ሱብሃነሁ ወተዓላ የተለያዩ ሁነቶችን ይፈጥራል። ለምሳሌ ካዕባን የሚጠብቀውና የካዕባን ቁልፍ ጠብቆ የሚያቆየው አንድ ቤተሰብ ነው። ይሄን ቤተሰብ እየተረካከበ ይህንን ሲጠብቅ ይኖራል ማለት ነው። እና ካዕባ የውስጠኛው ክፍልም ሆነ ሙሉ ካዕባ በሚጸዳ ወቅትም ይህ ቤተሰብ ይታዘባል፣ የሚከወነውን ስራ ይታዘባል። እና ለተለያዩ ጊዜያትም የሚረካከብ ቤተሰብ ይህንን አደራ ተቀብሎ እንግዲህ ትልቅ ልቅናና ትልቅ ስልጣን ነው። ከዚህ በላይ ስልጣን ሊኖር ይችላል ብሎ ማሰብም ከባድ ነው። የካዕባን ቁልፍ እጅህ ላይ አቆይተ ለዚህ መታጨት ማለት ትልቅ፣ በተለይ ደግሞ እዛ ሀገር አስተዳደር ያን ነገር የሚያስተዳድር ሰው ሐረም ሁለቱን ሐረሞችን የሚያስተዳድር የሚል ስም ይሰጠዋል፣ ኻዲሙ ልሐረሜን ሸሪፈይን። ምክንያቱም ሁለቱ ሐረሞች የዛን ሀገር የሁሉም ደረጃዎች ከዛ ደረጃዎች ሁሉ በላይ ናቸው። ሁለቱን ሐረሞች ማስተዳደርን ማለት ነው። ሂጃዝ ከተው ሂጃዝን የሂጃዝን መሬት ማስተዳደር ማለት ና አሁን እንዳነሳ ነው እንግዲህ የቁልፉን እየተረካከቡ አማናውን እየተቀባበሉ የመጡበት ምክንያት ከዚህ ጋር የተያያዘ ነው። እንግዲህ እንደምናስታውሰው ከዚህ በፊት የትኛውም ደውላ ሲመጣ የትኛውም የእስላም ደውላ በመጣበት ወቅት እንግዲህ ሐረም ለሐረም የሚሰጠው ቦታ በጣም ላቅ ያለ ነው። የተለየ እንክብካቤ የተለየ ክብር ይሰጠው ነበር እንግዲህ እና ስለዚህ እንግዲህ ለዛም ነው የካዕባው የመጸዳቱ ጉዳይ በጣም ባሪው ኑሮት አሚሮች እየሄዱ የሚከታተሉበት ምክንያት ማለት ነው። አሁን እንግዲህ ቀድመህ እንዳነሳው የሁለቱ ሐረሞች አስተዳደር ትልቅ ማዕረግ ትልቅ ስልጣን ያለው አካል ነው በሀገሪቱ ውስጥ። ይህንን የሚያስተዳድሩት ሼክ አብዱራህማን አሱደይስ እንደሆኑ ይታወቃል በአሁኑ ወቅት። ከዚህ ቀደምም ሌሎች የተለያዩ ትልልቅ ሰዎች ሲያስተዳድሯቸው ከርመዋል። ስለ ሂጃዝ ስናወራ፣ ስለ ሳውዲ አረቢያ ስናወራ ልናወራ የምንችለው ስለ ሁለቱ ነው። በእርግጥ ሌሎችም ምድሮች ላይ እንደዚሁ ተመሳሳይ በዛው ሀገር ውስጥ ያሉ የተለያዩ ግዛቶች ላይ የተለያዩ ኢስላማዊ ታሪኮችና ኢስላማዊ ዳራዎች መኖራቸው ባይቀርም ግን ደግሞ ሁለቱ በኢስላም መንፈሳዊም ሆነ ታሪካዊ ትርክት ላይ በጣም ትልቅ ቦታ የሚሰጣቸው ናቸው። መስጂድ አል ሐረም የሚገኝበት መካና መስጂድ ነበዊ የሚገኝበት የመዲና ምድር ማለት ነው። ደግመን እያነሳ ነው እንዳለ ነው። እና በተለያዩ ደግሞ ኢስላማዊ ትርክቶች ውስጥ ሁል ጊዜም የሚነሳ ጉዳይ ነው። ይሄ እንግዲህ ትልቅ ልቅና ነው። እነዚህን ሁለቱን መስጂዶችና ሁለቱን የተከበሩ መሬቶች ማስተዳደር ማለት ነው። ከዚህ ቀጥለን ደግሞ ስለ ካዕባ አሁንም ደግመን ስለ ካዕባ ነው የምናነሳው። ስለ ካዕባ ውስጠኛው ክፍል እናነሳለን። ብዙዎቻችን ካዕባ ውስጥ ምንድን ያለው የሚለው ጥያቄ ይሆንብናል ብዬ አስባለሁ እና ይህንን በተወሰነ መልኩ መመለስ ይኖርብናል። እውነት ነው። በተለይ ደግሞ ሙስሊም ያልሆኑ ሰዎች ከሚጠይቁት ጥያቄ አንዱ ለምን ወደ ካዕባ ዙራችሁ ትሰግዳላችሁ የሚል እንትንም አለ። እንግዲህ መቼም ስንደጋግም እንደቆየ ነው የካዕባ ምንነት አስፈላጊነቱ የዓለም ቂብላ ነው።
عالم انجلي بو بي بيت نيو مقتجع الا سو ودا زازرو نو ميسجدو اللي لو دمو يا عالم امبرتي نيو ميكنيو يا عالم محلنيو بوتالي نيو ميكنيو يتنيو مسو ካለበት ሆኖ ወደ አንድ አቅጣጫ መዞሩ የአንድነት ተምሳሌት ነው እንግዲህ ካዕባ የሙስሊሙ አንድነት ወይም እስልምና የአንድነት ወይም አንድነትን የሚሰብክ እምነት እንደሆነ መገለጫም ነው ሁሉም ሙስሊም ወደ አንድ አቅጣጫ ዞሮ ወደ አንድ አከባቢ ዞሮ መስገድ ማለት የዛ ተምሳሌትነት ስለሆነ ማለት ነውና ለዛም ነው ደጋግመን ካዕባን ያነሳነው በዚህ አጋጣሚ የሚነሱ ጥያቄዎችን ለመመለስ ደግሞ ካዕባ ውስጥ ምን አለ የሚለውም ጥያቄ ይከተትበታል ቀድመህ እንዳነሳው እንግዲህ ስለ ካዕባ ብዙ ሙስሊም ያልሆኑ ወገኖች የተለያየ የተዛባ ግንዛቤ ያላቸው ብዙዎች እየተረዱም እያወቁም ሊሆን ይችላል ይሄንን ዲሉዥን መፍጠር የሚፈልጉት ግን ደግሞ ሙስሊሞች ከካዕባ ጋር የተለየ አምልኮይ ተሰሰር የለንም ይሄ ማለት ነው ካዕባ ለሙስሊሞች የተለየ መለኮታዊ ቦታ የለውም ወይ ደግሞ ሊያደርግልን የሚችለው የተለየ ነገር የለውም ካዕባ በራሱ ይሄ ያአላህ ሱብሃነ ወተዓላ ተዛዝ ስለነበረ ከዛም ቀድሞ መስጂድ አልአቅሳ የሰላት ቂብላ ሆኖ ቆይቷል ለተወሰነ አመታት ይሄ እንግዲህ ጉዳዩ ያለው ያአላህ ሱብሃነ ወተዓላ መለኮታዊ ጌትነት ከሁሉ ፍጡር ከሁሉ ነገር በላይ መሆኑና ለዛ ያለን የኛ ደግሞ የባርነት መገለጫ ተምሳሌት እንግዲህ ተምሳሌት መሆኑ ደግሞ እኛ ባርነትን مناሳዩ ለአላህ ሱብሃነ ወተዓላ ያለ ባርነት የኛ ትልቁ ዋጋችን ትልቁ ማረጋችን ለአላህ ሱብሃነ ወተዓላ ያለ ባርነት ለሌሎች ባሪያ ለሌሎች ትንሽ ስትሆን ነው ትንሽ ምትሆን ነው ለአላህ ሱብሃነ ወተዓላ ባሪያ ስትሆን ግን ከፍ ነው ምትሆነና ይሄንን ተምሳሌት ደግሞ مناሳዩ በታዛዥነት ነው ቀድመን እንዳነሳ ነው የኢብራሂም عليه السلام የህይወት ዙሪያ سنመላለስ مناገኙ ይሄንን የተምሳል የታዛዥነት ተመህርት ነውና ይሄንን ከማሳየት አንፃር ያአላህ ሱብሃነ ወተዓላ በርግጥ አብሮ የሚነሱ ታሪካዊና መንፈሳዊ ባክግራውንዶች ይኖራሉ ግን ደግሞ ዋነኛው ጉዳይ አላህ ሱብሃነ ወተዓላ ሙእሚኖችን ያዘዛቸውን ጉዳይ ይፈጽማሉ ከዛ ማህል ነው ወደ ካዕባ ዞሮ መስገድ ካዕባን የሰላት ቂብላ ማድረግ ያአላህ ሱብሃነ ወተዓላ ተእዛዝ ነው ተእዛዙን እንፈጽማለን ግን ደግሞ ካዕባ በተለየ መልኩ የመለኮታዊ ኃይል ኖሮት የሚያደርግልን ነገር የለም ግን ደግሞ ቂብላችን ነው በዛ ወደ እዛ ዙሪያ ከመስገድ ውጪ ሌላ ምንም አይነት ያምልኮ ስራ ይፈጽሙ ዘውት እንግዲህ ያለው እስኪ ከዚህ በፊት ያነሳነው አሁን በካዕባ ውስጥ የሚገኘውን መረጃ እናጠቅስና ወደ መጨረሻውን እንለፍ መሰለኝ እንግዲህ የሶስት የእንጨት አምዶች ይገኛሉ ካዕባ ውስጥ ምን አለ ለሚለው ጥያቄ እንግዲህ መልሱ ሶስት እንጨቶች ይገኛሉ ትልልቅ የእንጨት አምዶች ናቸው እያንዳንዳቸው አምዶች 1350 ያህል አመታት እድሜ ያላቸው እንደሆኑ ሲነገር 150 ሴንቲሜትር በ44 ሴንቲሜትር ይሆናሉ ሶስቱ አምዶች አብዱላህ ኢብኑ ዙበይር ረዲየላሁ አንሁ እንዳነጿቸው ይነገራል ከዚያም ሌላ 8 የሚሆኑ ድንጋዮች ሲገኙ የአረብኛ ካሊግራፊ ንድፎች በድንጋዮቹ ላይ ተከትቧል ተመልካቾች በመስሉ ላይ መመልከት ይችላሉ በውስጡ ያለውን አሁን ምናነሳውን ጉዳይ ማለት ነው ከዚያም ሌላ በወርቅና ብር የተሰሩ ፋኖሶች ይገኛሉ በተለያየ አጋጣሚ እንግዲህ የካዕባ በር ተከፍቶ የጽዳትም ሌሎችም ጉዳዮች ይፈጸማሉ ይህንንም ለመታደም የታደሉ ሰዎች ይኖራሉ የካዕባን ውስጠኛ ክፍል ገብቶ ለማየት ማለት ነው ከዚህ መሃል ከሀገራችን ኡስታዝ ካሚል ሻምሱ ማንሳት እንችላለን ውስጥ ገብተው ሰላት መስገድ ይችላል እንግዲህ ካዕባ ውስጥ ሲገባ ቂብላው ወዴት ነው የሚል ጥያቄ ሊነሳ ይችላል ቂብላ ውስጥ ነው ያለነው ቂብላ ሁሉም ሙስሊም ወደዛ ነው የሚሰግደው ግን ደግሞ ካዕባ ውስጥ ያለ ሰው ወዴትም ቦታ ዞሮ መስገድ ይችላል በጣም ያጅብ ካዕባ ውስጥ ብቻ አይደለም ከካዕባ ውጭ እንኳን መካ ውስጥ ያለ ሰውና እዚህ ያለ ሰው አንደር ላይ እዚህ ያለ ሰው ቂብላ ወዴት እንደሆነ መታቀው የፀሐይን አቅጣጫ በማየት ማወቅ ይችላል ለምሳሌ ፀሐይ የምትገባበትን በዚህ በኩል የምትገባ ከሆነ ፍለፊት ካዕባ ቂብላ ፍለፊት ነው የሚሆነውና አንዴ እዛ መካ ውስጥ ያንደ ሳህባችን ከላይ መዘላሊ ነው እየሰገደ ያለ ነውና አንዱ አስር እየሰገደ ነው አስር የሚሰግደው ፀሐይ በመትገባበት ዙሮ ነው ማለት ፀሐይ ወደምትገባበት ዙሮ ነው የሚሰግደው እንዴ ምን ያርክ ነው አልኩት ማለት ነው ያው እኔ እንደ ሀገራችን አሉ ማስበው ምንድነው አለኝ ንቂብላ እኮ ወደዚህ አይደለም ወደዚህ ነው ለዋለው ለካ እሱ ዙሮ ያለው ወደ حرم ነው ዙሮ እየሰገደ ያለው
እዛ ቦታ ስትሆን ወደ መስራቅ ሊሆን ይችላል ቅብላ ወደ ምዕራብ ሊሆን ይችላል ምክንያቱም ዙሪያው ላይ ስለሆነ ያለው አንተ ያለው በዚህ በምዕራብ በኩል ከሆነ ወደ መስራቅ ዙሪያ ነው መሰግደው አንተ ያለው በዛ ከሆነ ወደዚህ ይዘው ከመስግደውና መካ ውስጥ ያለ ሰው አራት ቂብላ ነው ያለው ማለት ወደ አራት አቅጣጫ ነው የሚሰግድ ይችላል በደቡብ በዚህ አጋጣሚ ስትሄዱ እንደ ሀገራችን መስራቹ ከሰው ጻብት እንደገው እንግዲህ በአንዳንድ ዘመናት ከአባሌ የተለያዩ የታሪክ ፈተናዎች ደርሰው እንደነበሩ ቢወሳም ከ4000 በላይ አመታት ማስቆጠር የቻለ እጅግ ታሪካዊና መንፈሳዊ ቅድስና የተላበሰ ቦታ ነው። በጃሂልያ የአምልኮ ልማዶች ውስጥ በጥንት አረቦች የአምልኮ ባህል ይከወንበት የነበረ ስፍራ ነው። እንግዲህ እንደምናስተውሶ ከፈትሁል መካ በኋላ ነው የካዕባ አካባቢ ላይ ካዕባ ዙሪያና ውስጥ ጭምር የሚገኙ የተለያዩ ጣዖቶች ፈራርሶ የሽርክና የጃሂልያ ታሪክ የተደመደመበት እና የጨለማ ትንፋሽም የተቋረጠበት ጊዜ ነው ማለት እንችላለን። ፈትሁል መካ በጣም የሚያጅበው ግን እኔ አንድ የሚያጅበኝ ነገር በጃሂልያው ጊዜ እንኳን ቦታው የኢባዳ ባይሆንም እንኳን ወይም ኸይር ስራ ባይሰራበትም ለዛ ቦታ ግን በግንዛቤያቸው ልክ በበገባቸው ልክ ያን ቦታ ያከብሩት ነበር። ለነሱ ያኔ አማልክቶቻቸው ስለሆነ እንደ አምላክ የሚቆጥሩት ለአማልክቶቻቸው የሚገባው ቦታ እዚህ ነው ብሎ በሰውኛ ስታስበውና በጃሂልያው ወቅት እንኳን ጅህልና እንኳን የተከናነባቸው ወይም ድህና የለበሱ ሰዎች እንኳን ቢሆኑ ቦታው ግን በሰው ልጆች በሰው ሁሉ ልብ ውስጥ ትልቅ ቦታ የነበረውና በመሰላቸው ልክ ጥሩ ነው ጥሩ ነገር ያሉትን ነገር ሲያረጉበት እንደነበር በዚህ መማር እንችላለን። እንግዲህ 4000 አመት ማለት ትንሽ አይደለም፣ በጣም ብዙ ነው። ትልልቅ የታሪክ ቦታዎች እንኳን ብናስተው እነዚህ አመቶች ያላስቆጠሩ ናቸው ብዙዎቹና እንግዲህ አላህ ሱብሃነሁ ወተዓላ በዚህ ያቆይተው። ዛሬ ደግሞ በነብያችን አለይሂ ሰላቱ ወሰለም ንያ ምክንያት ሳቸው ቀልባቸው ወደ ቤተል መቅዲስ በሚሰግዱበት ዙሩ በሚሰግዱበት ሰዓት ቀልባቸው ውስጥ ግን ፍላጎት ነበር ወደ መካ ወደ ካዕባ ዙሩ ይመስገድና አላህ Subhanahu Wa Ta'ala قد ምንድነ ቁርአኑ የሚለው አላህ Subhanahu Wa Ta'ala እንደነ ሰምቶሃል ያንተን ይላልና ከዛ ወደ መስጂድ አልሐራም ዙረህ እንድትሰግድ ተፈቅዶልሃል ብሎ ነብያችን አለይሂ ሰላሁ ሰላም በነገራቸው ወቅት ሰላት ላይ ያሉ ነበር ቂብላውን የቀየሩትና እንግዲህ አላህ Subhanahu Wa Ta'ala ተውፊቁ ሆኖ ዛሬ ካዕባ የሁሉም ሙስሊሞች ቂብላ ሆኗል። እንግዲህ ሁላችንም ወደዛ ዞር ነው መስገዱ ያንተነት ምሳሌ ነው ማለት እንችላለን። እንግዲህ ብዙ ማለት እንችል ነበር፣ ሰዓታችን ደግሞ ብዙ አይፈቅድም መሰለኝ። ካዕባን በቅርብ ርቀት እያየን ደግሞ ምን ሰግድበትን ጊዜ ለሁላችንም ቅርብ ያድርገው አላህ Subhanahu Wa Ta'ala ለዚህ ጉዞ እንዲወፍቀን ዱዓችን ነው፣ የዘወትር ዱዓችን ነው። ተመልካቾቻችን ስትመለከቱ የነበረው ሰሞነ ሐጅ ነው። ከሐጅ ጋር የተያዙ የተለያዩ መረጃዎችና ሐሳቦችን ወደ እናንተ ስናደርስ ባልደረባዬ ወንድሜ ኢምራን ጣሂርና እኔ መሐመድ ኢድሪስ ካሳ አብረናችሁ ቆይተናል። በተከታዩ ቀን በሌሎች ሐሳብና መረጃዎች እስከነገናኝ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Thank you.